ወደ 4 ሚሊዮን የሚጠጉ ዜጋዎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው የአደጋ ስጋት አመራር ኮሚሽን አስታወቀ። የአደጋ ስጋት አመራር ኮሚሽንና በተባበሩት መንግስታት የሰብአዊ እርዳታ አስተባባሪ በኢትዮጵያ የተከናወነ ያለውን ወቅታዊ የሰብአዊ እርዳታ አቅርቦት በተመለከተ የጋራ መግለጫ አውጥተዋል። በመግለጫውም በአፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ ክልሎች በድርቅ የተጠቁ አካባቢዎች ወደ 4 ሚሊዮን የሚጠጉ ዜጎች አስቸኳይ የምግብ ድጋፍ እንደሚያስፈልጋቸው አስታውቋል። መንግስትና የሬድኤድ ድርጅቶች በአብዛኛው በድርቅ በተጎዱ አካባቢዎች ሰብአዊ እርዳታ ማዳረስ መቻላቸውን አስታውቋል። በሶስት ዙር በተደረገ ድጋፍ በመንግስት ቢያንስ ለ7.3 ሚሊዮን ዜጎች ሰብአዊ እርዳታ ማቅረብ መቻሉም ተገልጿል። በታሳስ ወር አጋማሽ እንደገና በተጀመረው የዓለም ምግብ ፕሮግራምና የሌሎች አጋር አካላት እገዛ በአማራ፣ በትግራይ፣ በሶማሌና በአፋር ክልሎች በድርቅ በተጠቁ አካባቢዎች ወደ 6.5 ሚሊዮን የሚጠጉ ዜጋዎች ድጋፍ እንዲያገኙ ተደርጓል። የሰብአዊ እርዳታ አቅርቦት የቅድሚያ ድጋፍ ለሚያስፈልጋቸው ሁሉ በጥር ወርም ተጠናክሮ ይቀጥላል ብሏል። ለጋሽ አካላትም ይህንን እንቅስቃሴ ለማገዝ ትኩረት እንዲሰጡ በመግለጫው ጥሪ አቅርቧል። ወቅቱን የተጠበቀ ምላሽ በገንዘብ ድጋፍና በሰብአዊ እርዳታ ማቅረብ ወሳኝ ጉዳይ መሆኑን ተመላክቷል። በድርቅ የተጎዱ አካባቢዎችን ተደራሽ ለማድረግ የተቀናጀ አስቸኳይ የሰብአዊ እርዳታ አቅርቦት አስፈላጊ መሆኑን በመግለጫው ጠቅሶ እንደ ወባ፣ ኩፍኝና ኮሌራ ያሉ በሽታዎች መከሰትን ጨምሮ በቀንድ ከብቶች ላይ ጉዳት እየደረሰ መሆኑ በመግለጫው ተመላክቷል። መንግስትና የረድኤት ድርጅቶች ሰብአዊ እርዳታ ለማድረስ ያላቸው ልምድና የተጠናከረ የባለሙያ ስብስብ ለዚሁ ተግባር ለማዋል ዝግጁ መሆናቸውም መግለጫው አመልክቷል።